ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮ ኖርዌይ በሳምንት አንድ ጊዜ እየተላለፈ የሚቀርብላችሁ የዜና ዘገባ ሰዓታችን ነው። አበይት ርዕሶችን በማስቀደም ዜናዎቹን ወደ እናንተ አደርሳለሁ። ኬንያዊው ኢንጂነር በቃሊቲ ወህኒ ቤት ህይወቱ ማለፉን ተከትሎ ኬንያ የሞቱን መንስኤ አጣራለሁ ስትል ኢትዮጵያ ሰባት ዜጎቿ በታንዛኒያ ተገድለውባት እስካሁን ይፋዊ ጥያቄ አለማቅረቧ ስዊድናዊቷ የሰባይ መብት ተሟጋች ወጣት ሚሎዲ ለኢትዮጵያ መንግስት መልእክት ማስተላለፋና ሌሎችንም ዘገባዎች ይዘናል። አብራችሁን ቆዩ። የአማራ ክልል ልዩ ኃይል አዛዥ ኮማንደር ዋኘው የአማራ ማንነት ታጋይ አርበኞችን ተቀላቀሉ። ኮማንደር ዋኘው የህወሓት መኮንኖች ትዕዛዝ አልቀበልም አሻፈረኝ ብለው ከ24 ወታደሮቻቸው ጋር ከፋኞችን ተቀላቅለዋል። ባሳለፍነው ሳምንት በተለያዩ የጎንደር ቆላማ ቦታዎች በተካሄደው ጦርነት የአማራ ማንነት አርበኞች በወያኔ መራሽ ወታደር ላይ ከፍተኛ ጉዳት አድርሰዋል። በጦርነቱ ከፍተኛ የህወሓት መኮንኖችን ጨምሮ በርካታ ወታደሮችን ሙትና ቁስለኛ አድርገዋቸዋል። በጦርነቱ የተሸነፈው ህወሓት መራሹ በኢትዮጵያ ስም የሚነግደው ሰራዊት ከተለያዩ ቦታዎች ወታደሮችን በማምጣት ኃይሉን ለማጠናከር ማቀዱን መረጃዎች ይጠቁማሉ። በተጨማሪም ከኢትዮጵያ ህዝብ የዘረፈውን ገንዘብ በመጠቀም ከፍተኛ ገንዘብ በመክፈል የአማራ ባንዳዎችን ለመግዛት እየሞከረ መሆኑም ተገልጿል። ዓለም አቀፉ ህግ በተጻረረ መልኩ በጦርነቱ አልሳካለት ያለው ህወሓት መራሹ ወታደር ህፃናትን ሴቶችንና አዛውንቶችን እያሰቃየ መሆኑም ተገልጿል። የአርሶ አደሮችን ቤቶችንና ንብረት በጅምላ ማውደምን ስራዬ ብሎ ተያይዞታል። ህወሓት በአማራው ህዝብ ላይና በአጠቃላይ በኢትዮጵያውያን ላይ እየፈጸመ ያለውን ደባ ለመጨረሻ ጊዜ ለማስቆም የአማራና የሌሎች ብሔር ወታደሮች የነጻነት ታጋዮችን እንዲቀላቀሉ ጥሪ አስተላልፈዋል። ታችኛው የባዴን አመራርና አባላቱ የህወሓትን የበላይነት እንዲያከትም ለማድረግ ከነጻ አውጪ አርበኞች ጋር እንዲቀላቀሉ ጥሪ ቀርቧል። የባዴን የታችኛው አመራርን አባላትን በያሉበት በተለያዩ ዘዴዎች ስርዓቱን የሚያዳክም ስራ እንዲሰሩና ራሳቸውንና ኢትዮጵያውያንን ከወራሪው የህወሓት ቡድን ነጻ እንዲያወጡ ጥብቅ ጥሪ ቀርቦላቸዋል። በየትኛውም ቦታ የሚኖሩ ኢትዮጵያውያን በሐሳብ፣ በዲፕሎማሲ፣ በወታደራዊ ጥበብ ምክር አገልግሎት፣ በገንዘብና በሞራል ከአርበኞቹና ከቤተሰቦቻቸው ጎን እንዲሰለፉ የአማራ ማንነት ታጋዮች ከአደራ ጋር ጥሪያቸውን አስተላልፈዋል። የአማራ ማንነት አርበኞች በህወሓት መራሹ ወታደር ላይ በጎንደር ከተማ ድንገተኛ ጥቃት ፈጽመዋል። በጥቃቱ 3 የህወሓት መራሽ ወታደሮች መጎዳታቸውም ተዘግቧል። ትግሉ እንደ ሰደድ እሳት እየተቀጣጠለ ነው። ትግሉ ከሱዳን ጠረፍ ከቋራ እስከ ታላቁ ራስ ዳሽን ተራራማ ጥግ ጃናሞራ ድረስ ተዛምቷል። በአርማጭሆ፣ በቆላማ ወገራ፣ በወልቃይት ጠገዴ፣ በመተማና ቋራ በገበሬዎች ላይ ሲካሄድ የነበረው ውጊያ ሰሞኑን ወደ ሰሜን አዳዲስ 3 ግንባሮች ተስፋፍቷል። የተገፋው ገበሬ ራሱን ለመከላከል እልህ አስጨራሽ ትንቅንቅ እያደረገ መሆኑን መረጃዎች ይጠቁማሉ። ማላዊ 100 ኢትዮጵያውያንን ወደ ሀገራቸው መለሰች። ማላዊ ህጋዊ መኖሪያ ፍቃድ ወይም ማንነታቸውን የሚገልጽ ማስረጃ የላቸውም ያለቻቸውን 100 ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ማድረጓን አስታውቃለች። ኢትዮጵያውያኑ በማላዊ ፖሊሶች በቁጥጥር ስር ከዋሉ በኋላም ረዘም ላሉ ወራቶች በወህኒ ቤቶች ውስጥ መቆየታቸው ተነግሯል። በማላዊ የሊሎንጎን ከተማ የዓለም አቀፍ የስደተኞች ቀን ሲከበር የአገር ውስጥ ሚኒስትሩ ቤስቶን ቺሳሚል በሰጡት አስተያየት ስደተኞችን ወደ ሀገራቸው እንዲመለሱ ያደረግነው ከኢትዮጵያ መንግስት ጋር በመነጋገር ነው ብለዋል። ሚኒስትሩ መንግስታቸው ባለፈው አመት ብቻ 300 ኢትዮጵያውያንን ወደ ሀገራቸው መመለሱን አስታውሰዋል። ስደተኞቹ በተለያዩ መንገዶች ወደ ደቡብ አፍሪካ ለማምራት በማሰብ ማላዊ የደረሱ እንደነበሩም ተነግሯል። ኢትዮጵያውያኑ በማላዊ የእስር ቤት ቆይታቸው ወቅትም ከወንጀለኞች ጋር እንዲታሰሩ መደረጋቸውን ሚኒስትሩ በማመን ከረዳቶቻችን ጋር በመነጋገር ለስደተኞች ማቆያ የሚሆን ቦታ ለማዘጋጀት እየሰራን እንገኛለን ብለዋል።
ሜዲሲን ሳንፎርድ የተሰኘው ግብረሰናይ ድርጅት በሊሎንጎጎዌ ከተማ በሚገኘው ማውላ እስር ቤት 150 ኢትዮጵያውያን ወደ አገራቸው የሚመለሱበትን ቀን በመጠባበቅ ላይ እንደሚገኙ በመጥቀስ የእስር ቤቱን አያያዝ ተችቷል ሲል ቢቢሲ ዘግቧል። ወልቃይት ለአማራ ሁሉም ነገር ናት ሲሉ ምስጋናው አንዱዓለም ከዳግማዊ የመላ አማራ ድርጅት ገለጹ። ትግራይ ዓለም አቀፍ ድንበር የላትም። የትግራይና የኤርትራ ድንበር ያልተፈታ ችግር ያለበት ስለሆነ ለትግራይ የተረጋጋና ጠቃሚ ዓለም አቀፍ ድንበር ተብሎ አይወሰድም። ቢያንስ በአሁኑ ጊዜ ብቻኛው የውጪ መገናኛ ሊሆን የሚችለው የሱዳን ድንበር ነው። በሱዳንና በትግራይ በኩል ደግሞ አማራ አለ። የአማራ አገር ደግሞ ከኤርትራ ጋር ያገናኛል። ወልቃይት ለትግራይ ከውጪው ዓለም ጋር መገናኛ ድልድይ ነው። ይህ ማለት ወልቃይት ለትግራይ የህይወት መስመር ናት ማለት ነው። ወልቃይት ለትግራይ የሀብት ምንጭ ነው። አማራ ሁልጊዜ ፊቱን ወደ አዲስ አበባ አዝሮ ስለሚኖር ከጀርባው ማለትም ወልቃይት ላይ ያለውን የሀብት መጠን ብዙ ጊዜ ልብ አይለውም። ግን ትልቅ የሀብት ምንጭ ነው። ወልቃይትን ከትግራይ መቀነስ ማለት ለትግራይ በጣም ከባድ የኢኮኖሚ ቀውስ ያስከትላል። ወልቃይት ለትግራይ አማራን መቆጣጠሪያ ማማ ነው። ወልቃይት ለአማራ ሁሉም ነገር ናት። ለአማራ የአማራ የማንነት ጥያቄ ናት። የአማራ ምድር የአማራ መኖሪያ ናት። የወልቃይት ጉዳይ መፍትሄ የሚያገኘው አንድ ወጥ የሆነ ብሔራዊ ጥቅም የሚያስተሳስረው ኢትዮጵያ የተባለ ሀገር ሲፈጠር ብቻ ነው። አሁን ግን የአንድ ሀገር ብሔራዊ ጥቅም የሚባል ነገር የለም ሲሉ አቶ ምስጋናው አንዱዓለም ከዳግማዊ የመላው አማራ ሕዝብ ድርጅት ዲሴምበር 16 2016 ባወጡት ጽሑፋቸው አስታውቀዋል። ወያኔ ለአማራው ባነጠፈው የመርዝ አርጋ አልጋ ላይ ራሱን ማስተኛት ወያኔን አርቆ ለመቅበርና ኢትዮጵያዊነትን ለማዳን ፍቱህ መድኃኒት ነው። የአማራ መደራጀት ኢትዮጵያዊነትን በሁለት ዙር ግንብ እንደማጠር ይቆጠራል። ኢትዮጵያዊነትና አማራነት የአንድ ሳንቲም ሁለት ገጽታዎች ናቸው፣ አይነጣጠሉም። አሜሪካዊ አሜሪካን ያለምንም ቅድመ ሁኔታ እንደሚወዳት ሁሉ አማራውም ኢትዮጵያንና ኢትዮጵያዊነትን ይወዳል ማለታቸው ታውቋል። ኬንያዊው ኢንጂነር በቃሊቲ ወህኒ ቤት ህይወቱ አለፈ። ኬንያ የሞቱን መንስኤ አጣራለው ስትል ኢትዮጵያ 7 ዜጎቿ በታንዛኒያ ተገድለውባት እስካሁን ይፋዊ ጥያቄ አላቀረበችም። የኢንፎርሜሽን ቴክኖሎጂ አማካሪ የነበረው ኬንያዊው ዛካዩ ጋቲሙ ካለፈው አመት የጦር ወር ጀምሮ በቃሊቲ ወህኒ ቤት እስር ላይ ይገኝ ነበር። ባሳለፍነው ቅዳሜ በጥቁር አንበሳ ሆስፒታል ህይወቱ ማለፉን ለማወቅ ተችሏል። ከአዲስ አበባ 620 ኪሎ ሜትር በምትገኘው ጅጅጋ ከተማ የቪሳት የሳተላይት ቴሌቪዥን ዝርጋታን ለማከናወን ጉብኝት በማድረግ ላይ እንዳለ ከስራ ባልደረባውና ከአገሩ ልጅ ጋር ያድሪክ ሙጎ ጋር በደህንነት ሰራተኞች በቁጥጥር ስር ውለው ነበር። ሁለቱ ኬንያውያን የሳተላይት ቴሌቪዥን ዝርጋታ ስራ ለሚሰራ ቢኤስሲ ለተባለ ኃላፊነቱ የተወሰነ ካምፓኒ ሰራተኞች ነበሩ። ጉዳያቸውን በሚመለከተው የአራዳ ፍርድ ቤት ለተደጋጋሚ ጊዜያት ቢቀርቡም ምስክሮችን በማጣት በአስተርጓሚዎች እጥረትና በተለያዩ ምክንያቶች እልባት ሳያገኙ ቆይተዋል። በጅጅጋ እንደተያዙም ያለ ፍቃድ የመገናኛ መሳሪያ ለመትከል በመንቀሳቀስ የሚልና በሽብርተኝነት የሚያስወነጅል ክስ ቀርቦባቸዋል። ሁለቱ ኬንያውያን ወደ ቃሊቲ ወህኒ ቤት እንዲዘዋወሩ ከተደረገ በኋላ አስፖርኔ ናማይ እና ማክስዌል አዲሂምቦ የተባሉ የአገራቸውን ልጆች አግኝተዋል። እነዚህም የቴሌኮሙኒኬሽን ስራ ሲሰሩ ተገኙ በሚል በ2014 ለእስር የተዳረጉ ነበሩ። ኬንያውያኑ በቁጥጥር ስር መዋላቸውን እንደታወቀ ቤተሰቦቻቸው ለአገራቸው ባለስልጣናት ተደጋጋሚ ደብዳቤዎችን በመጻፍ በጉዳዩ ጣልቃ እንዲገቡ ሲወተውቱ ነበር። ነገር ግን ደብዳቤዎቹ ምንም አይነት ምላሽ ሳይሰጣቸው በመቆየታቸው እንዲህ አይነት ነገር መድረሱን ቤተሰቦቻቸው ተናግረዋል። በጥቅምት ወር ሙሪክና ሞጎ ተስፋ ሰንቀው በቀጠሯቸው መሰረት ፍርድ ቤት ቀርበው የነበረ ቢሆንም በክሳቸው ላይ የመጨረሻ ውሳኔ እንደሚሰጡ ተናግረው የነበሩት ዳኛ ተለውጠው ጠበቋቸው። አዲሱ ዳኛ ለጉዳዩ እንግዳ መሆናቸውን ገልጸው እነ ሞጎን ወደ ቃሊቲ እንደምንዲመለሱ አዘዟቸው።
አዲሱ ዳኛ ክሱን ለማድመጥ ቀጠሮ ያዙት ለያዝነወር የመጨረሻ ሳምንት ነበር። ነገር ግን ለአንድ አመት የታሰረው ኢንጂነሩ የኢንፎርሜሽን ቴክኖሎጂ ባለሙያ በሜንጃይትስ በሽታ ህይወቱ ማለፉ ታውቋል። የኬንያው ቃል አቀባይ የዛኪዮን የሞት መንስኤ በመከታተል እያጣራን እናቀርባለን ብለዋል። ኬንያ በኢትዮጵያ ወህኒ ቤት ህይወቱ ላለፈው ዜጋዋ ማብራሪያ ስትጠይቅና በእስር ላይ የሚገኙትን ለማስለቀቅ እንደምትሰራ ስትገልጽ ኢትዮጵያ በቅርቡ በታንዛኒያ ተገድለው ወንዝ ውስጥ ስለተወረወሩት ሰባት ዜጎቿ ምንም አይነት ይፋዊ ጥያቄ አለማቅረቧ አስገራሚም አሳዛኝም ተስፋ አስቆራጭም ሆኗል። ላለፉት 10 ቀናት ደብዛው ጠፍቶ የሰነበተውና በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ በዝዋይ ማረሚያ ቤት እንዳገኙት ቤተሰቦቹ አስታወቁ። ቤተሰቦቹ ተመስገን ዝዋይ የለም ተብለናል ሲሉ አቤቱታቸውን ለተለያዩ አካላት ሲያቀርቡ ሰንብተዋል። አርብ ታሳሰባት ለጥቂት ደቂቃዎች ተመስገንን መመልከት እንደቻሉና ጤንነቱ መቃወሱንም ተናግረዋል። የፍትህ ጋዜጣ የአዲስ ታይምስ እና የፋክት መጽሔት ባለቤትና አዘጋጅ በነበረበት ወቅት በጽሁፍ ስራዎች በአሰት ወሬ መንዛት በሚል ክስ ቀርቦበትና ጥፋተኛ ተብሎ የተፈረደበትን የሶስት አመት እስራት ለመጨረስ በዝዋይ ማረሚያ ቤት እስሩን እየገፋ ይገኝ የነበረው ጋዜጠኛ ተመስገን ደሳለኝ ደብዛው መጥፋቱ የሰሞኑ መነጋገሪያ ሆኖ ነው የሰነበተው። ከሰባይ መብት ተቋማት እስከ ጋዜጠኛ መብት ተከራካሪ ድርጅቶች ለጉዳዩ አጽንኦት ሰጥተው መግለጫ እስከ ማውጣትና በማህበራዊ መገናኛዎች ዘመቻ እስከ መክፈት ደርሰዋል። የተመስገን ደሳለኝ ቤተሰቦች በዝዋይ ማረሚያ ቤት ተመስገን እዚህ የለም ተብለናል ካሉበት ቀን አንስቶ በፌደራል ማረሚያ ቤቶች አስተዳደር ስር ባሉ የተለያዩ እስር ቤቶች ጋዜጠኛውን ሲያፈላልጉ ቆይተዋል። ወደ ዝዋይ ማረሚያ ቤትም በየቀኑ በመሄድ ጥያቄያቸውን በተደጋጋሚ አቅርበዋል። እስከ ታህሳስ 7 ረፋድ ድረስ ግን ያገኙት የነበረው ተመሳሳይ ምላሽ የለም እንደነበር ሲገልጹ ቆይተዋል። አርብ ታህሳስ 7 ከአዲስ አበባ ወደ ዝዋይ ተጉዞ የነበረው ወንድሙ አላምረው ደሳለኝ ለአምስት ደቂቃ ላልሞላ ጊዜ ተመስገንን አግኝቶት እንደነበር ለቪኦኤ ገልጿል። ጤንነት ስለው በጣም እያመመኝ ነው ህክምና የለም አለኝ። አሁን ካልኩ ውጪ ምንም ነገር ማውራት አልችልም ሲል ምልክት ሰጠኝ። በ7ና በ8 ፖሊሶች ተከቦ ነበር። የተመስገን ቤተሰቦች ከዚህ ቀደም መጎብኘት አትችሉም በሚል ተከልክለው እንደሚያውቁ እንጂ እንዲህ እንዳሆኑ ጭራሽኑ በዝዋይ ማረሚያ ቤት የለም የሚል አጋጥሟቸው እንደማያውቅ ይገልጻሉ። ይህ ሁኔታ በተለይ የ70 ዓመት አዛውንት የሆኑትን የተመስገን እናት ለከፍተኛ ጭንቀትና ህመም ዳርጓቸው እንደነበር አላምረው ይናገራል። መጀመሪያ ከማረሚያ ቤት እንደወጣው ስልኬን ስቀበል ወደ እናቴ ጋር ነው የደወልኩት። አገኘሁት ብቻ ስላት ለረጅም ጊዜ እልል አለች። ልጄ እኔ አቅም የለኝም ብላ አምርራ አለቀሰች። የእርሷ ሁኔታ በጣም ይከብድ ነበር ሲል እናቱ ያሳለፉትን አስጨናቂ ቀናት መለስ ብሎ ያስታውሳል። የጋዜጠኛ ተመስገን እናት ለቪኦኤ እንደገለጹት ተገኘ የሚለውን ድምፅ ሲሰሙ ደንግጠው እንደወደቁና ያመክሮ ጊዜውን ስለጨረሰ ብሞትም እንዲቀብረኝ ልጄን ቢለቁልኝ ብለው በተሰባበረ ድምፅ ተማጽነዋል። መንግስታት ዓለም አቀፍ የስደተኞች ቀን አለመቻቻልን ማግለልን ጥላቻንና ዘረኝነትን በማውገዝ እንዲከበር ጠየቁ። የእርስ በርስ ጦርነት ከፍተኛ ስደትን ውድመትንና ሞትን በሰፊው አስከትሏል። በሜዲትራኒያን ባህርና በሌሎች አካባቢዎች የበርካታ ሰዎች ህይወት ጠፍቷል። በዚህ የስደት ማዕበል ውስጥ ልባቸውን የከፈቱ እጃቸውን የዘረጉ በጎ አድራጊ ግለሰቦችና ድርጅቶች የተስፋ ብርሃን መፈንጠቃቸው ይታያል። በአሁኑ ሰዓት መንግስታት ህዝብን ጾታንና መሰረታዊ ሰብአዊ መብቶችን መሰረት ባደረገ መልኩ በከፍተኛ ቁጥር ለሚሰደደው ህዝብ መልስ መስጠት ይጠበቅባቸዋል። ማንኛውም ስደተኛ ሰው ነው፣ ሰብአዊ መብትም አለው። ሰብአዊ መብትን መጠበቅ የሁሉንም ስደተኞች ነጻነት መጠበቅ ኒውዮርክ ላይ ለተፈረመው የሰብአዊ መብት ጥበቃ ዓለም አቀፍ ህግ አንኳር መነሻ ነጥብ ነው። ስደተኞችን የሚያሰቃዩ ሁሉ በህግ ሊጠየቁ ይገባል።
ቀጣይነት ያለው ስደተኞችን የመንከባከብ መርህ ሰዎችን እንዲሰደዱ የሚያደርጓቸው ነገሮች መዋጋትን ይጠይቃል። የስደት ዋና ዋና ምክንያቶች የመልካም አስተዳደር እጦት፣ ድህነት፣ ጦርነት፣ የሰዎች እኩልነት ያለ መኖር፣ ኢኮኖሚያዊ፣ ሶሻል፣ ሲቪል፣ ፖለቲካና ባህላዊ መብቶችን መጣስ ናቸው። በ2030 ቀጣይነት ያለው የተባበሩት መንግስታት የልማት ግብ ላይ ለስደተኞች ልዩ ትኩረት ይሰጣል ሲል የተባበሩት መንግስታት ዲሴምበር 15 2016 ስለ ዓለም አቀፍ የስደተኞች ቀን አከባበር ባወጣው መልእክቱ ገልጿል። መልእክቱን ያስተላለፉ ሴክሬተሪ ባን ኪሙን ናቸው። ዓለም አቀፍ የስደተኞች ቀን የተከበረው ዲሴምበር 18 2016 ነው። እንግሊዘኛ የአፍ መፍቻ ቋንቋቸው የሆኑ ሰዎች ከቀሪው ዓለም ጋር ለመግባባት እንግሊዘኛን በአዲስ መማር አለባቸው ሲል ቢቢሲ ዘገበ። እንግሊዘኛ የአፍ መፍቻ ቋንቋቸው የሆኑ ሰዎች በዓለም አቀፍ መድረኮች መልእክታቸውን ማስተላለፍ አልቻሉም። በዓለም በሰፊው ለፖለቲካም ለቢዝነስ እና ለሌሎች በርካታ ስራዎች የሚያገለግለው እንግሊዘኛ ቋንቋ በዓለም አቀፍ ደረጃ ይዘቱን እየቀየረ ነው። ቺካጎ የተወለደው ቤን ባሮን ወደ ስዊዘርላንድ በመሄድ የካምፓኒ መሪ መሆን ተስኖታል። ቤን ባሮን ከስራ ባልደረቦቹ ጋር ለመግባባት ዓለም አቀፉን እንግሊዘኛ መማር አለበት። እንግሊዘኛ የአፍ መፍቻ ቋንቋቸው የሆኑ ሰዎች በደቂቃ 250 ቃላትን መናገር ሲችሉ፣ እንግሊዘኛ የአፍ መፍቻ ቋንቋቸው ያልሆነ ሰዎች ደግሞ በደቂቃ 150 ቃላትን ነው አስተካክለው መናገር የሚችሉት። እንግሊዘኛ የአፍ መፍቻ ቋንቋቸው የሆኑ ሰዎች ፍጥነታቸውን ወደ 150 ቃላት በደቂቃ ዝቅ ለማድረግ ከስድስት ወር እስከ አንድ ዓመት የሚደርስ ትምህርት ያስፈልጋቸዋል ሲል ሌኖክስ ሞሪሶን ዲሴምበር 16 በቢቢሲ ድረገጹ ባሰፈረው ጽሑፉ ገልጿል። ስዊድናዊቷ ሰብአዊ መብት ተሟጋች ወጣት ሜሎዲ ለኢትዮጵያ መንግስት መልእክት አስተላለፈች። የኢትዮጵያ መንግስት በአገሪቱ ዲሞክራሲያዊ ስርዓት አለ እያለ የሚሰብከው ሐሰት ነው ብላለች። ወጣቷ የሰብአዊ መብት ተሟጋች ለዚህ ማረጋገጫው የኢትዮጵያውያን እስር ቤቶችን መጎብኘት ነው ስትል ሞግታለች። በማዕከላዊ ቃሊቲ፣ ኡጋዲ እና ሌሎች እስር ቤቶች በርካታ ንጹሃን ዜጎች መታገታቸውን አስረድታለች። የኢትዮጵያ እስር ቤቶች ከተባበሩት መንግስታት ሰብአዊ መብት ጥበቃ ጉብኝት አያገኙም። ዲሞክራሲያዊ ሀገር ለመሆን ከፈለግ ያሰርከውን ትውልድ ፍታ ስትል ዲሴምበር 16 2016 በዩቲዩብ ባሰራጨችው የቪዲዮ መልእክት ህወሓት መራሹን የኢትዮጵያ መንግስት ሞግታለች። አሌፖ እየተቃጠለች ነው። ህፃናቱም የጥቃቱ ሰለባ ሆነዋል። አምባገነናዊው ሺአ መራሹ የበሽር አላሳድ መንግስት አሌፖን ከነ ህዝቦቿ እየፈጀ ነው። በኢራን፣ በሩሲያና በሊባኖሱ ሂዝቦላ የሚደገፈው የበሽር አላሳድ መንግስት ዓለም አቀፋዊ ስምምነቶችን በመጣስ ንጹሃንን መጨረሱን፣ አሌፖን ማውደሙን ቀጥሏል። ህፃናት፣ አረጋውያን፣ ሴቶችና ሌሎች ሰላማዊ ዜጎች የጥቃቱ ሰለባ ቢሆኑም ራሳቸውን ሀያላን ብለው የሚጠሩት መንግስታትና የተባበሩት መንግስታት ድርጅት የጥፋቱን የባሻር አላሳድን ጦር ለማስቆም እጅ ያጠራቸው ይመስላል። የተባበሩት መንግስታት ድርጅት ዛሬ ይፋ ባደረገው መረጃ የባሻር አላሳድ መንግስት ታላቅ ወንጀል እየፈጸመ መሆኑን ጠቅሷል። መንግስት በሚሰነዝረው የአየር ላይ ጥቃት ሰሞኑን ክፉኛ በተመታችው አሌፖ ከ25000 የሚልቁ ንጹሃን ህይወታቸው በአስጊ ሁኔታ ውስጥ እንደሚገኝ መረጃዎች ይጠቁማሉ። ጥቃቱን ተከትሎም የእንግሊዝ የተባበሩት መንግስታት ቋሚ መልእክተኛ ጥቃቱ በአሌፖ አዲስ ገሃነመ እሳት ፈጥሯል ብለዋል። እንደ እርዳታ ሰራተኞች መረጃ ከሆነም በቀውሱ መካከል በአሌፖ ከ100000 የማያንሱ ህጻናት ይገኛሉ። ባሳለፍነው እሁድ ሴቭ ዘ ችልድረን እንደገለጸው ከሆነም በጥቃቱ ከተጎዱት መካከል ግማሽ ያህሉን የሚሸፍኑት ህፃናት በምስራቃዊዋ አሌፖ በሚገኝ ሆስፒታል ውስጥ እርዳታ እየተደረገላቸው ይገኛሉ። በመድኃኒትና በመገልገያ መሳሪያዎች እጦት የተነሳም ህፃናቱ በሆስፒታሉ ወለል ላይ እንደሚሞቱ ድርጅቱ አስታውቋል። በእርዳታ ሰራተኞች እገዛ ከፍርስራሽ ህንፃ ውስጥ እስትንፋሱ የተረፈችለት የአምስት ዓመቱ እራዋን በጥቃቱ መላ የቤተሰቡን አባላት ጨምሮ አራት የቅርብ ዘመዶቹን ማጣቱን ስካይ ኒውስ ዘግቧል።
እንደ አብዛኞቹ የአፍሪካ ሀገራት ከሶሪያ ህዝብ የሚበዛው በንጽጽር በወጣትነት የእድሜ ክልል ውስጥ የሚገኘው ሶሪያ በቅርቡ በመልቀቅ ለስደት ከተዳረጉ 5 ሚሊዮን የሀገሪቱ ዜጎች መካከል ግማሽ ያህሉ ህጻናት ናቸው። እንደ ዩኒሴፍ የቅርብ ጊዜ መረጃ ከሆነም በሶሪያ አሁንም 8 ሚሊዮን ህጻናት ይገኛሉ። በምስራቃዊቷ አሊፖ ብቻ ሴቭ ዘ ቺልድረን 40% የሚሆኑት ነዋሪዎች ህጻናት ናቸው። የሴቭ ዘ ቺልድረን ባለሙያ የሆኑት አኒንግ በጦርነት ውስጥ ለጉዳት ይጋለጣሉ በማለት የምንጠብቃቸው ወጣት ወንዶችን ቢሆንም በአሊፖ ባለፉት ቀናቶች የተመለከትነው የህጻናትን ሞት ነው ይላሉ። ንጹሃን ዜጎች ሴቶችና ህጻናት የጦር ቀጠና የሆነውን አካባቢ ለቀው እንዲወጡ ባለመደረጉ ዘግናኙን እልቂት ለመታዘብ በቅተናል። ከሰማይ እንደ ዝናብ የወረዱት ቦምቦች ምስራቃዊውን አሊፖን ሲያጋዩና ህንጻዎችን ወደ ዶጋ መድነት ሲለውጡ ህጻናቱ ነፍሳቸውን የሚያስጠጉበት መሸሸጊያ አልነበራቸውም። በአየር ድብደባው ህጻናቱ በብዛት የሚገኙባቸው ትምህርት ቤቶችና ሆስፒታሎች ኢላማ በመደረጋቸውም ህጻናቱ ተቀጥፈዋል። ጥቃቱ ህይወታቸውን ባልወሰደባቸው ህጻናት ላይ የደረሰው የአካል ጉዳትም በቀላሉ የሚታይ አይሆንም። የሚደርስባቸው ደም መፍሰስና ይህንኑ መተካት አለመቻል ህንጻዎቹ ሲናዱባቸው በቀላሉ ለመሰባበር ቅርብ በመሆናቸው አደጋው በህፃናቱ ላይ የከፋ ያደርገዋል ሲሉ ተናግረዋል። ከመጠን በላይ መብላት በሴቶች ላይ ከፍተኛ ጉዳት እንደሚያደርስ ተገለጸ። ሴቶች ከመጠን በላይ ከተመገቡ ለክብደት መጨመርና ለሌሎችም በሽታዎች ይዳረጋሉ። ከመጠን በላይ የተወሰደው ምግብ ለማስወገድ መጸዳጃ ቤት መመላለስ በሴቶች ላይ ሀፍረትንና መጥፎ ስሜትን ያስከትላል። በኖርዌይ ከ15 እስከ 44 ዓመት ዕድሜ ክልል የሚገኙ 50,000 ሴቶች የአመጋገብ መዛባት ችግር አለባቸው። ትክክለኛ የአመጋገብ ስርዓትና የስነ አእምሮ ምክር አገልግሎት የአመጋገብ መዛባት ችግርን መፍታት ያስችላል። ሪፖርቱ ሳንቴቲስ ኪዮን የተባለ የኖርዌጂያን ሴቶች ማህበር ነው። ማህበሩ ሪፖርቱን በዲሴምበር ወር 2016 በድረ ገጹ አትሞታል። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። እስከ ቀጣይ ሳምንት መልካም ጊዜ።